ሰላም ሰላም፣ እንደምን አላችሁ? ሁሉ ሰላም? እኔ ደህና ነኝ፣ ክብር ለእግዚአብሔር ይሁን። ዛሬ በአንድ ጉዳይ ወደ ፊት ለፊታችሁ መጥቻለሁኝ። ያም ጉዳይ ምናልባት ባለፈው አንድ የግል የህይወት ታሪክ እውነተኛ ታሪክ በአፋን ኦሮሞ አስተላልፌ ነበረና እጅግ በጣም ብዙ ሰዎች ዘንድ ተወደው ትልቅ አስተማሪ ነው። ስለዚህ ብትደግመው፣ በሌላ ቋንቋ ብትደግመው ባላችሁት መሰረት ነው ዛሬ ያን መልእክት እንደዚህ ብዙዎቹን ካስተማረ ይሄን አክል እኔ ከተበቅኩት በላይ መልእክት ካለው ለምን ብዙን እንዲሰማው አላደርግም በሚል ዛሬ ተመልሼ መጥቻለሁ። ያም መልእክት ምንድነው ካላችሁኝ፣ እኔ በህይወት ያሳለፍኩት በህይወት ታሪክ ትልቁ ቦታ የሚይዝ ታሪክ ነው። ያም ምንድነው ካላችሁ፣ ምናልባት በአፋን ኦሮሞ ላይ መልእክቱ ማስተላለፍ እንደ ፈለኩት እንደዚህ ነው የሚለው። ለ17 ዓመት ያክል እስር ቤት ነበርኩኝ የሚለው ነው። እውነተኛ ታሪኬ ነው። ምናልባት ምን ማለት ነው? አንተን እኮ እናውቀሃለን፣ አብረን አደጎች ነን፣ እንዴት እንደዚህ ትላለ? ከየት አምጥተህ ነው 17 ዓመት እስር ቤት ቆየው የምትሉት? ምናልባት ያልገባችሁ ነገር ይኖራል ብዬ ስለሚገምት ነው። እና እሱን ዛሬ ደግመዋለሁ ማለት ነው። ታሪኩ እንደዚህ ነው። እኔ ተወልጄ ያለሁበት አካባቢ የተፈጠረ ጉዳይ ነው። ስለዚህ አጠር አድርጌ ነው የማቀርበው ማለት ነው። እኔ ተወልጄ ያደኩበት አካባቢ አንድ ትልቅ ሰው ነበሩ። አያቴ የአባቴ አባት ለዚህ ታላቅ ሰው ሰራተኛ ነበሩ። ታዲያ አያቴ ለዚህ ትልቅ ሰው በሚሰሩበት ሰዓት አንድ ጥፋት ያጠፋሉ። በጣም ዋጋ ያስከፈላቸው፣ እኛንም ዋጋ ያስከፈለ፣ አሁንም የታሪክ አካል የሆነውን ትልቁን ስህተት ሰራሉ። ምናልባት ጥያቄ ሊሆንባቸው የሚችለው ገና ከመጀመሪያው ያ ያንተ አያት ማን ናቸው? በአንተ ሰፈርም የነበሩ ትልቅ ሰው የተባሉት ማን ናቸው ልትሉ ትችላላችሁ። የሰው የማን እንደሆነ ወደ መጨረሻ አካባቢ ነው የምነግራችሁ። አያቴን ግን አሁኑኑ ነግራችኋለሁ። አያቴ የአባቴ አባት አቶ አዳም ይባላሉ። እኚህ አያቴ ናቸው እንግዲህ አሁን ለሚነግራችሁ ታሪክ ያበቃል። ትልቅ ስህተት የሰሩት ማለት ነው። ምን አይነት ስህተት ነው የሰሩት? ይሄ ሰውዬ በእኛ አካባቢ ትልቅ ሰውዬ ተብሎ የሚታወቀው ሰውዬ ለአያቴ ለአቶ አዳም ማለት ነው ትልቅ አደራ ይሰጣል። አያቴ ግን ይህንን ትልቅ አደራ በምን ምክንያት እንደሆነ ባልተገለጸ አደራውን አልጠበቁም ማለት ነው። ስለዚህ ነው ይሄኛው አደራ ሰጪው ሰውዬ ታላቁ ሰውዬ እጅግ በጣም በአያቴ ያዘነ ማለት ነው። በማዘን ብቻ አላለፈም፣ በይቅርታም አላለፈም። አያቴ ላይ እጅግ በጣም ከባድ ውሳኔ፣ ብዙዎቻችሁ ላትገምቶ ማትችሉት ውሳኔ ይወስናል። ይህም ውሳኔ ለአያቴ ሞት እንደሚገባው፣ ትልቅ ቅጣት መቀጣት እንዳለበት ይነግረዋል። እሱም ብቻ ሳይሆን አሳዛኝ የሚያደርገውና ለዛሬ ታሪክ ለዛሬ ምስክርነት ያበቃን ውሳኔው ወይ ፍርዱ በአያቴ ብቻ የሚያበቃ ሳይሆን ለትውልድ የሚተላለፍ ቅጣት እንዲሆን ወሰነ ሰውየው ማለት ነው። የሆነው እንደዚህ ነው። አያቴን ሲቀጣ ይሄ ሰውዬ እንዲህ በሚል ነው፣ አንተንና ከአሁን በኋላ ያንተ ልጅ ልጆች በዚህ ቅጣት
ይቀጣሉ። ያም የሚቀጡት በሞት ነው አለ። እጅግ በጣም አሳዛኝ ነው እንደምትሉት አልጠራጠርም። ይሄ ነው የዛሬ የታሪክ አካል እንዲሆን የፈለኩት ማለት ነው። አያተ ያባት ያባት አቶ አዳም የሞቱት ከረጅም ጊዜ በፊት ነው። አያቴን ሲያሰራ የነበረው ሰውየው ግን ዛሬም አለ። ያ ትልቁ ሰውዬ ዛሬም አለ። አይገርማችሁ? ስለዚህ እኔ ተራ ደረሰና ይህ ሰውዬ የሱ ልጅ ልጅ ነው በሚል እንድታሰር አደረገ። አኔም ለ17 ዓመት ለእስር ተዳረኩ ማለት ነው። መቼ ነው እንዴት ነው ልትሉ ትችላላችሁ። እኔም ለ17 ዓመት እስር ቤት እያለሁ አንድ ሌሊት ህይወቴን የሚቀይር ለዚህ ምስክርነት የሚያበቃኝ ታሪክ ተፈጠረ። ምንድነው እሱ ካላችሁ፣ አንድ ሌሊት ተኝቼ ባለሁበት ሰዓት አንድ ህልም አይ ነበር። ባልተለመደ አንድ ሰውዬ ወደ እኔ ይመጣና አንተ ልጅ አይደለህም? ምን አጠፍተ ነው የታሰርከው አለኝ። ለምን ያክል ጊዜ ስታሰርክ አለኝ። 17 ዓመት ነው አልኩት። በጣም አዘነ። እንደዚህ አለኝ፣ ተስፋ በሚሰጥ ቃል፣ አይዞህ ትወጣለህ። ይህ ፍርድ በአንተ ላይ አይቀጥልም። አትሞትም። መጨረሻው ሞት ስለሆነ አትሞትም አለኝ። እኔም እጅግ በጣም ደስ አለኝ፣ ተደሰትኩ። በሚገርማችሁ ነገር ግን የሚገርማችሁ ነገር እኔ ያለሁት በህልሜ ውስጥ ነው። ሰውየው የሚለኝ ሌላኛው ህልም ሆነብኝ። ነቃው። ስነቃ ለካ በህልም ነው ያለው። ይሄ ሰውዬ ያለኝ እንደዚህ ነው፣ ትወጣለህ፣ ማንኛውንም ያንተን ዋጋ ከፍለዋለሁ፣ ዋስ ሆንልሃለሁ አለኝ። ያው በችግር ያለ ሰው ተስፋ ሰጪ ንግግር ስናገር ማንም ተስፋ ያደርጋል። እኔም ተስፋ አደረኩት። ሰውየው በጣም ታማኝ ስለነበረ ወደዚህ ሰውዬ ሄደና እንዲህ አለ፣ ይሄ ልጅ ያለ እድሜው 17 ዓመት በእስር ቤት መቆየቱ እጅግ በጣም ያሳዝናል። እኔንም አሳዘነኝ። እኔም ስለዚህ አንድ ውሳኔ ወስኛለሁ። እስከዛሬ ወስኜ የማላውቀውን ወሰንኩት አለ። ምንድን ነው አለው ሰውየው። ይሄ ልጅ መውጣት አለበት። ከሱ የሚጠበቀውን ማንኛውንም ዋጋ ከፍላለሁ አለ። ተገረመ ሰውየው። ትልቁ ሰውዬ እጅግ በጣም ተገረመ። ታዲያ ምን ልትሆን ፈለግክ አለ። የዚህ ልጅ የሚጠበቀው ቅጣት የትኛውንም ነገር ወስዳለሁ አለ። ሊሞት እኮ ነው አለ። ሞትም ቢሆን ሞትለታለሁ አለ። ትሞትለታለህ? አዎ ሞትለታለሁ። እንግዲያውስ በል ሞተህ የዚህን ልጅ ዋጋ ክፈል፣ ያኔ ይወጣል አለ። ይገርማችኋል፣ ላታምኑ ትችላላችሁ። ሰውየው በኔ ቦታ ሞተልኝ። እኔም ከ17 ዓመት እስራት በኋላ ነፃ ወጣው። ምናልባት ጥያቄ ሊሆንባችሁ ይችላል ብዬ የሚገምተው እኔም ቢሆን የሚጠይቀው ይህ ሰውዬ አንተ የማታውቀው በህልም ተገልጦ እንደዚህ የነገረ በአካል መጥቶ የሞተልህ ሰውዬ ማን ነው? እባክህ ንገረን ልትሉ ይሆናል። ትክክለኛ ጥያቄ ነው። እኔም ነግራችኋለሁ። ሰውዬውን ስሙንም ውለታውንም ለዘላለም አረሳም። ማን እንደሆነ ታውቃላችሁ? ኢየሱስ ክርስቶስ የእግዚአብሔር ልጅ ዓለም ሁሉ ይድንበት ዘንድ በቅድመ አያታችን በአዳም የመጣውን ኃጢአት ሊያስወግድ የመጣ ኃጢአቴንም ያስወገደ ከሞት ወደ ዘላለማዊ ሕይወት ከጨለማ ወደሚደነቅ ብርሃን ያመጣኝ ኢየሱስ ክርስቶስ ይባላል። ስሙ ለዘላለም የተባረከ ይሁን። እሱ ነው ከ17 ዓመት እስራት አውጥቶኝ ዛሬ ላይ ለዚህ ምስክርነት ያበቃኝ። እንደምትወዱት ተስፋ አደርጋለሁ። እውነት ነው፣ ኢየሱስ ክርስቶስ ሞቶልኝ ዛሬ በሕይወት አለሁ። ይሄ ብቻ አይደለም፣ የሚገርማችሁ የዘላለም ሕይወት ይጠብቀኛል።
ምናልባት ይህንን ህይወት መኖር ትፈልጋላችሁ? በኢየሱስ ክርስቶስ ያላመናችሁ ሰዎች ኢየሱስ ክርስቶስ ያው ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ መንገድ ነው። ኢየሱስ ክርስቶስ ህይወት ነው። ኢየሱስ ክርስቶስ ብርሃን ነው። ማንም ወደ አብ ካለ ኢየሱስ መሄድ አይችልም። በጣም አመሰግናለሁ። መልእክቴ እጅግ በጣም ብዙ ሰዎች ሚሊየን ሰዎች ጋር እንደሚደርስ ተስፋ አደርጋለሁ። ይህንን መልእክት የሰማችሁ ሰዎች ለሌሎች ሼር አድርጉ። ታላቁ ተልእኳችን ይህ ብቻ ነው። አመሰግናለሁ። ቻው።